በዞኑ በግልና በማህበር በተለያዩ ጥቃቅንና አነስተኛ ዘርፍ የተደራጁ ወጣቶች ከዚህ በፊት ለረጅም ዓመታት በስራ አጥነት ሲንከራተቱ መቆየታቸውን ጠቁመው አሁን ላይ ስራ ሳይመርጡ ወደ ስራ ገብተው ራሳቸውን ከመቻል አልፈው ለሌሎችም የስራ እድል እንደፈጠረላቸው ይናገራሉ። 22 ሰራተኞች አሉ። የቀን ሰራተኛ አለ፣ በየቀኑ ሰርቶ መውጣ አለ፣ እንደ ቋሚ የሚሰራ አለ፣ ለመንግስት ግብር ከፍሎ ገብሮም እዚህ ያሉ አሉ። ከኔ ጋር አራት ነን፣ ሶስት አሉ እየሰሩ ነው። ያው እነሱም እየተማሩ ነው። ኮሌጅ ተማሪዎች ናቸው። ዊከንድ ይማራሉ፣ ሳምንቱን ከኔ ጋር ይሰራሉ። አሁን ጥሩ ደረጃ ላይ ነኝ ያለሁት። አራት ስድስት ሰባት ሆነን እየሰራ ነው። አሁን አራት ማሽን አለን የራሳችን የግል። ከዚህ የበለጠ ደግሞ መንግስት ለእኛ ድጋፍ ቢያደርግ ከዛ በላይ ወጣት ስራ ፈተው ያሉትን እነሱንም ወደ እኛ ማህበር ብናስገባ ደስ ይለኛል። በአካባቢያቸው የስራ አጥነት ችግር ለመቅረፍና አስተማማኝ የስራ እድል ለመፍጠር ብሎም ለኢንዱስትሪ መር ኢኮኖሚ መሰረት ለመጣል የኢንተርፕራይዝ ድርሻ ትልቅ ቢሆንም በዞኑ በተለያዩ ሙያ ዘርፍ በኢንተርፕራይዝ የተደራጁ ወጣቶች የማምረቻ መሸጫና የካፒታል ችግር ለስራ እንቅፋት ሆኗል ይላሉ። ይህ ቦታ ከራይ ነው። ተደጋግመን ብንጠይቅም መንግስት እንግዲህ ሰፊ ቦታ ሊሰጥ አልቻለም። ለምን እንደሆነ አልገባንም። የዚህ ባለቤት ይሸጣሉ ብሎ አውጥቷል፣ ግን አቅን በማጠን በማነስ መንግስትም ደግሞ ወደ ብድር እንዳንገባ ያለው የወቅታዊ ችግር የምናውቀው ነገር ነው። ከቦታ ውጭ ያው ተሟልቷል፣ ግን ያው የሚጎል ነገር አለ። ትላልቅ ማሽኖቹ ያስፈልጉናል፣ ግን ያው ስለማናገኝ ባለው መስራት ነው እንጂ ቁጭ ብለን እጅ አጣጥፈን ተቀምጠን ማግኘት አንችልም መቼስ። አሁን እኛ ተከራይተን እየሰራ ነው የተከራይ ነው። እነሱ ደግሞ አሁን ለእኛ ቦታ ሰጥተው ቦታን እያስተካከልን ነው። በአሁኑ ሰዓት ያለ ነው በጣም ምቹ ቦታ ሰጥተው ለመስራት ተዘጋጅተናል። አሁን በዚህ ጉዳይ ላይ የዞኑ ስራ እድል ፈጠራና ኢንተርፕራይዝ ልማት መምሪያ ኃላፊ አቶ ማንደፍሮ ግርማ ምላሽ ሰጥተዋል። አገራዊ ነባራዊ ሁኔታው ከፍተኛ ተግዳሮት ሆኖ የቆየበት ሁኔታዎች አሉ። ከዚህ ጋር ተያይዞ የጸጥታ የሀገሪቱን የማረጋጋት የጸጥታ ችግር ስለነበረ፣ ከዛ ውጪ አሁን ላይ ያጋጠመ የገንዘብ ችግር በከፍተኛ ሁኔታ የብድር ገንዘብ ለማመቻቸት ኦሞ ማይክሮ ፋይናንስ አካባቢ የጥሬ ገንዘብ ችግሮች እያጋጠሙ መሆናቸው እንደኛ የተገመገሙ ጉዳዮች ናቸው። አፈጻጸማችንም ከዚህ እንደ በፊቱ በየወሩ እየተገመገመ ለስራ እድል ፈጠራ ምክር ቤት ሰብሳቢ የዞኑ ዋና አስተዳደርን ለዞኑ ዋና አስተዳደር ቀርቦ እየተገመገመ እየተመራ ያለበት ሁኔታዎች አሉ።